ሰላም ሰላም እንዴት ናችሁ? የተወደዳችሁ የስማርት ስተዲ ጆርኒ ቻናል ተከታታዮች ዛሬ ደግሞ ይዤላችሁ የመጣሁት በኢንተርፕረነርሺፕ ኮርስ ቻፕተር 1 ነው። ቪፒኤን በማብራት ላይክ፣ ሰብስክራይብ እንዲሁም የደውሏን ምልክት መጫኑን አይርሱ። በዚህ ቻፕተር የምናየው ምንድነው ኦብጀክቲቭን ነው የመጀመሪያው ሴሽን ላይ after completing this chapter the student will be able to define the term entrepreneurship and entrepreneurs ተማሪዎች ከዚህ ትምህርት በኋላ ኢንተርፕረነርሺፕ ምንድነው፣ ኢንተርፕረነር ምንድነው? ኢንተርፕረነርሺፕ ሚንስ ኢዝ የፕሮሰስ ነው። ኢንተርፕረነርሺፕ ማለት ፕሮሰሱ ነው፣ ግለሰቡ የሚፈጥረው ሂደቱ ማለት ነው። ኢንተርፕረነሩ ደግሞ በኢንዲቪዥዋል ሁ ክሬት ጆብ ኖት ጆብ ሲከርስ፣ ስራ የሚፈጥር ስራ ጠባቂ ሳይሆን ስራ መፍጠር የሚችል ግለሰብ ኢንተርፕረነር እንላለን። ስለዚህ ኮንሰፕት ዲፋይን የሚያደርጉበት ቻፕተር ነው ወይም አንደርስታንድ የሚያደርጉበት ነው። ሁለተኛው አይዴንቲፋይ ዘ ታይፕስ ኦፍ ኢንተርፕረነር there are different types of entrepreneurs so who are theirs እነሱ እነማን ናቸው የኢንተርፕረነር አይነቶቹ የሚለውን ሊስት ያደርጋሉ፣ አይዴንቲፋይ ያደርጋሉ። and recognize the rules of entrepreneur in economic development for a given state ለአንድ ሀገር ኢኮኖሚያዊ እድገት ኢንተርፕረነር የሚጫወተው ሚና ምንድን ነው? አራተኛው ምንድነው? አናላይዝ ኢንተርፕረነሪያል ኮምፒተንሲ አን ኢንተርፕረነር ኢዝ ዲፈረንት ፍሮም ኤኒ ኦርዲነሪ ፐርሰን የሚለው አንድ ስራ ፈጣሪ ግለሰብ ከሌላው ተራ ግለሰብ ወይም ደግሞ ከሌላው ባለሙያ የተለየ ማንነት አለው ነው። የራሱ ኮምፒተንሲ ብቃት አለው። ስለዚህ የስራ ፈጠራ ሂደት ብቃት የምንለው ምንድን ነው? የመጨረሻው ስለ ኢንተርፕረነር ስናነሳ ምንድነው? አንደርስታንድ the creativity and innovation ነው። because when you define the concept of entrepreneurship and entrepreneurship means is the result of creativity and innovation ነው የምንለው የፈጠራና የግኝት ውጤት ነው። ስለዚህ ግኝት ምንድነው፣ ፈጠራ ምንድነው የሚለውን ነገር ከዚህ ትምህርት ክፍል በኋላ ተማሪዎች ያውቃሉ። so when we proceed our topic chapter 1 the entrepreneurship and free enterprise if any person can be graduate from any institution they need as a job ማንኛውም ግለሰብ ከየትኛውም ተቋም ሲመረቅ ስራ ይፈልጋል። ስለዚህ ስራ የት ነው ያለው የሚለውን ኮንሰፕት ለማየት እንሞክራለን። ኦኬ the nature of entrepreneurship their own historical perspective or development entrepreneurship የራሱ የሆነ ታሪካዊ ዲያራ ወይም ደግሞ እድገት አለው። so what do we come the term entrepreneurship አሉ ራሱ ኢንተርፕረነር የሚለው ከየት ነው የመጣው? the term entrepreneur is originated or derived from the French terms is interpredo meaning to undertake. so these terms are a combination of two terms inter means as between and predo means taker. so when we say as a verb is interpreter to means as is undertaker. ይሄ ኢንተርፕረነር የሚለው ወይም ቃል ከፈረንሳይን የመጣ እንዳለው ኢንተርፕሪዶ የሚለውን ሚኒንግ ቃሉ ኢንተርፕሪዶ ሚን ሲሆን ወደ እንግሊዝኛ ስንተረጉመው ቱ አንደርቴክ ነው የሚለው። ይሄ ኢንተርፕሪዶ የምንለው ቃል የሁለት ቃሎች ስብጥር ሲሆን ወይም ውህድ ሲሆን ኢንተር እና ፕሪዶ ነው። ኢንተር ማለት ቢትዊን ሲሆን መካከል ሲሆን ፕሪደር ማለት ደግሞ ቴከር ማለት ነው። ስለዚህ ኢንተርፕረነር ከሌላው ግለሰብ ይለያል የምንለው ሪስክ ቴከር ነው። if you start any kind of business the business you should assume there a calculated risk ነው። ማንኛውም ቢዝነስ ስንጀምር ቢዝነስ በባህሪው የተጠና ወይም ደግሞ የተቀመረ አሰርቴኒቲዎች እንቅፋቶች ወይም ደግሞ ክስረት ሪስኮች አሉት ያንን መሸከም ወይም መቀበል የሚችል ነው። ስለዚህ the word entrepreneurs is widely used ይሄ ኢንተርፕረነር የሚለውን ቃል በስፋት የምንጠቀመው በየዕለት ተግባራችን is widely used both in everyday conversation and as ቴክኒካል ተርምስ ኢን ማኔጅመንት ኤንድ ኢኮኖሚክስ በአስተዳደራዊና በኢኮኖሚያዊ ዘርፉ በቀን የቴክኒክና የተግበራ ሐሳብ ጽንሰ ሐሳብ በመሆን የሚነሳ አንድ ቃል ነው። ስለዚህ ወደሚቀጥለው ሐሳብ ስንሄድ what is entrepreneurship and who was an entrepreneur entrepreneurship ምንድነው? ማን ነው ኢንተርፕረነሩ? ስራ ፈጠራ ሂደት ምንድነው? ስራ ፈጣሪው ማን ነው? there are four terms that overlap each other አራት ቃላቶች አሉ እርስ በርስ የሚጣረሱ እነሱን ለማየት እንሞክራለን። ኢንተርፕረነር ምንድን ነው? ኢንተርፕረነር means is a person who undertake a certain project ነው። አንድ ግለሰብ ብዙ የስራ ሐሳቦችን የሚያፈልቅ የሚሰራ ወይም ደግሞ ኃላፊነት የሚወስድ ግለሰብ ኢንተርፕረነር እንለዋለን። and how the entrepreneur does
what he or she wants ያ ግለሰብ የሚፈልገው ነገር ምንድነው መስራት የሚፈልገው ነገር ምንድነው ፕሮሰሱን የምናሳይበት ሲስተም ደግሞ ኢንተርፕረነርሺፕ ነው በኢንተርፕረኒያል ማለት ደግሞ ኢንተርፕረኒያል የሚለው ተርምን ስናይ is an adjective that describe how the entrepreneurs though the individuals undertake what he or she does ያ ግለሰብ ምን መስራት እንደፈለገ ምን ማድረግ እንደፈለገ የምንገልጽበት ሐሳብ ኢንተርፕረነር ብሏል ኢንተርፕረነር ፕሮሰስ ብለን ስናወራ means through which is the new values that created as the result of the project ለምሳሌ የሴቶች ፀጉር ቤት የምትከፍት ሴት ብትኖር የምትከፍተዋ ኢንተርፕረነር ስትሆን ያንን ለመክፈት የተለያዩ ሐሳቦችን ወጣውረዶችን ገንዘብ የተለያየ ሳይት መረጣ ምናምን ስታደርግ ፕሮሰሱ ነው ኢንተርፕረነርሺፕ ነው እንዴት እንደምትሰራ ስታስብ ኢንተርፕረነር ነው ያንን ደግሞ ሰርቪሱን መስጠት ሲጀምርና ገንዘብ earn ማድረግ ሲጀምር ኢንተርፕረነር ፕሮሰስ ነው ስለዚህ እነዚህ አራት ተርቦች አንድ ላይ የሚሄዱ ናቸው so what do you mean entrepreneur means entrepreneur is a person entrepreneur ብለን ስናወራ ግለሰብ ነው entrepreneurship የምንለው the process ነው enterprise means outcome ነው የሚመጣው ውጤት ነው so when you see the historical perspective or historical development of entrepreneurship a different scholars can be defined by their own perspective የተለያዩ ሊቃን ስለ ስራ ፈጠራ ሂደት በተለያየ እይታ ወይም በራሳቸው እይታ ዲፋይን አድርገውታል when you suppose the ancient period የጥንት ዘመን ዲፊኒሽንን ስና ምን ማለት ነው ኢንተርፕረነር ማለት ስንል is an entrepreneur is a management or sorry is a manager or manage the large commercial project through the resources provided to them ነው አንድ ግለሰብ የንግድ ስራን የሚቆጣጠር ግለሰብ ለመሸጥ እንዲሸጥ አመቻችተን እቃ ሟልተን ስንሰጠውና ያንን የመሸጥ ስራና የመቆጣጠር ስራ የሚሰራ ግለሰብ ኢንተርፕረነር ይባላል when we come the second definition that can be used in the 14th centuries an entrepreneur means as a tax contractor ኢንተርፕረነር የሚለው ግብር ሰብሳቢ ቀረጥ ቀራጭ ነው ከተለያዩ ባለሀብቶች ወይም ከሰዎች ከመንግስት ፍቃድ ይወስድና ቀረጥ ይሰበስብና መልሶ ለመንግስት የሚሰጥ ግለሰብ ኢንተርፕረነር ይባላል is a tax contractor is paying of money to the government to get license from collecting of taxes in 17th centuries what do you mean entrepreneur means in the period of 17th century in the individual who signed contract an agreement with the government to supply the product and service is a fixed price ነው የሚለው 17ኛው ክፍለ ዘመን ላይ ኢንተርፕረነር የሚለውን ኮንሰፕት ስንረዳው አንድ ግለሰብ ከመንግስት ጋር ውል ይገባና በተቆረጠለት ሂሳብ ለምሳሌ ወረቀትም ያምጣ ማንኛውም አገልግሎት ይስጥ በተቆረጠለት ሂሳብ ለመንግስት ተቋም ወይም ለመንግስት ያንን ነገር ማቅረብ የሚችል ግለሰብ ኢንተርፕረነር ተብሎ ይጠራል in 1776 according to Adam Smith he defines as the concept of entrepreneurs he says as the individual who undertake the formation of an organization for commercial purpose ነው የሚለው አዳም ስሚዝ ምንድነው የሚለው ግለሰብ ኢንተርፕረነር የሚለው ግለሰብ ነው በራሱ ፍቃድ ወይም በራሱ ማንነት ለኮሜርሻል ለንግድ የሚሆን ኢንተርፕራይዝ የሚሆን ኢንተርፕራይዝ ከሌላው ፊርም ይለያል ወይም ኦርጋናይዜሽን ምክንያቱም ቻሪቲ ሊሆን ይችላል ኦርፋን ሊሆን ይችላል but ኢንተርፕራይዝ የምንለው ግን when the person to do any kind of activities to generate income ማንኛውም ስራ ሰርቶ ገንዘብ ማምጣት የሚችል ጥቅም ማምጣት የሚችል ነገር ከሆነ ኮሜርሻል ፐርፐዝ ነው ይሄንን መፍጠር የሚችልና መስራት የሚችል ግለሰብ ኢንተርፕረነር ይባላል according to Adam Smith an entrepreneur is different from others ነው የሚለው why because unusual foresight to recognize the demand for good and service ነው ሌሎች ሰዎች ያላዩትን ፍላጎት የፕሮዳክትና ሰርቪስን ማየት የሚችል ያልተለመደ አስተያየት ያለው ግለሰብ ኢንተርፕረነር ይባላል and 18th centuries Richard Cantoni says as an entrepreneur is a risk takers if those individuals buy a product at a known price and sell it is unknown price risk taker ነው ስንል ለምሳሌ አንድ ነጋዴ ከአንድ ገበሬ ቲማቲምን ወይም ሽንኩርትን በሚታወቅ ዋጋ ይገዛል በ20 ብር ይገዛና ወደ ከተማ አምጥቶ ወይ ዋጋው ሊጨምር ይችላል ወይ ዋጋው ሊቀንስ ይችላል ይሄንን ሪስክ ወስዶ የሚሸጥ ግለሰብ ኢንተርፕረነር ይባላል so according to Richard Cantoni
the entrepreneurial rule and capital እንደማለት ነው is providing the venture capital rule where is differentiate ነው በራሱ ካፒታል በራሱ ሚና ቢዝነሱን ድክድክ የሚለውን ቢዝነስ የሚጀምር ካፒታሉን የሚያወጣ ሩሉን የሚጫወት ግለሰብ ምን ይባላል ኢንተርፕረነር ይባላል በ19ኛውና 20ኛው ክፍለ ዘመን ስናይ ኢንተርፕረነር ምንድነው the individual who organize and operate an enterprise for personal goal አንድ ግለሰብ በራሱ ተነሳሽነት ተቋምን የሚያደራጅ ተቋሙን ራሱ የሚመራ ግለሰብ የራሱ ተልዕኮ ያለው ከሆነ ኢንተርፕረነርስ ነው those entrepreneurs use their capitals material like land labor on skill ይሄ ግለሰብ በራሱ ወጪውን የሚያወጣ ንብረቱን የሚጠቀም ለምሳሌ መሬትን ጉልበቱን የራሱን ክህሎት ተጠቅሞ የሆነ ቢዝነስን ኦፕሬት የሚያደርግ ማኔጅ የሚያደርግ ኦርጋናይዝድ የሚያደርግ ግለሰብ ኢንተርፕረነር ይባላል the 1934 Joseph says entrepreneur is the force of creative destruction ይላል የኢኖቬተሩ who use the process to change the old ways ነው አንድ ግለሰብ ኢንተርፕረነር የምንለው የሆነ ነገርን ፈጥሮ አሮጌውን መንገድ በአዲስ መንገድ ለውጦ ፕሮሰሱን የሚያሳየን ከሆነ ኢንተርፕረነር ይባላል in the recent time or mid of 20th centuries አሁን በአሁኑ ሰዓትና በ20ኛው ክፍለ ዘመን መካከለኛ ጀምሮ ኢንተርፕረነር ምንድነው ኢንተርፕረነር ኢኖቬተር ነው ክሬተር ነው የሆነ ነገርን የሚፈጥር ነው የሆነ ነገርን ሰርቶ የሚያመጣ ነው ኢንተርፕረነር የምንለው the reforms the pattern of production አዲስ የምርት ሂደትን የሚያሳየን ነው ለምሳሌ ኒው ፕሮዳክት ነው አዲስ ፕሮዳክትን ፕሮዲዩስ የሚያደርግ old in the new ways አሮጌ ምርት በአዲስ መንገድ የሚያመጣ ሞዲፋይ የሚያደርግ እንደማን ነው in the new in the new ways ነው አዲስ ነገር በአዲስ መንገድ ይዞ የሚመጣ ግለሰብ ኢንተርፕረነር ይባላል in mid of 20th centuries ነው so in general what do you mean entrepreneurship means entrepreneurship is the process you should have risk innovation and newness entrepreneurship የምንለው ሪስክ ያለው የፈጠራ ሂደት ሁሌም አዲስ ነገር የሆነ ኢንተርፕረነርሺፕ እንላለን so what is entrepreneurship ማለት ምን ማለት ነው an entrepreneurship is a multifaceted concept ውስብስብ የሆኑ ወይም ሰፊ የሆኑ ኮንሰፕቶች ሐሳቦችን የሚይዝ that encompasses the process of identifying opportunity creating values and taking risk to establish and grow new ventures ነው ኢንተርፕረነርሺፕ የምንለው የተለያዩ ፕሮሰሶችን የሚይዝ ለምሳሌ identifying opportunity እድሎችን መለየት አዲስ ጥቅም ያላቸውን ነገሮች መፍጠር የሚመጡ ፈተናዎችን የመቀበል ችሎታ ያለው ድክ የሚል ቢዝነስን የማሳደግ ችሎታ ያለው ወይም ደግሞ ማሳደግ grow new ventures ያንን ፕሮሰስ ማድረግ የሚችል ግለሰብ ነው ሂደት ነው ኢንተርፕረነርሺፕ ብለን የምናወራው so in other ways entrepreneurship is plays a crucial role in societies organization and individual entrepreneurship ቁልፍ የሆነ ሚናን የሚጫወት ነው በማህበረሰብ በተቋም በግለሰብ ላይ and then also in influencing the economic development innovation and social changes እንዲሁም በአንድ ሀገር ኢኮኖሚክ ዴቨሎፕመንት ላይ ወይም በፈጠራ ሂደት ላይ እንዲሁም በማህበረሰብ ለውጥ ላይ የራሱን ተጽዕኖ ማሳደር የሚችል ኮንሰፕት ነው so there are different kinds of definitions that can be elaborate or describe the entrepreneurship so what do you mean entrepreneurship means entrepreneurship is the ability of the people to bring the necessary input together and produce something is valuable for a society for himself for a state ነው የሚለው ኢንተርፕረነርሺፕ ማለት የሰዎች ችሎታ ነው የተለያዩ ጠቃሚ የሆኑ ነገሮችን አብረው በማምጣት ያንን በማምረት ለማህበረሰቡ የሚጠቅም ነገርን መፍጠር የሚችል ለራሱ የሆነ ነገርን መጥቀም የሚጠቅም ነገር መፍጠር የሚችል ለሀገር መጥቀም የሚችል ፕሮሰስ ነው ኢንተርፕረነርሺፕ የምንለው but ዋናው ነገር ግን ምንድነው የሚለው the ability of the people ነው when the peoples to bring a necessary input ለምሳሌ አንድ ሳሙና ስናመርት ሳሙናው ለማህበረሰቡ ወጥቶ አገልግሎት እንዲሰጥ የተለያዩ ጥሬ ነገሮችን እንጠቀማለን እነዛን ኢንፑቶች ማሽኖችን የሰው ሀብቱን ካፒታሉን እነዚህ ነገር ኢኩዊፕመንቶችን አንድ ላይ አደራጅቶ ይዞ የሚመጣ ሂደት ነው ኢንተርፕረነርሺፕ ብለን የምናወራው so an entrepreneurship is
an act of creating a business or a businesses የሆነ ቢዝነስን መፍጠር ወይም የነበረ ቢዝነስን ማስፋት ነው። building or scaling to generate income or profit ነው። የነበረ ነገርን አዲስ ነገርን መገንባት ወይም የነበረ ነገርን አስፍቶ የሆነ ጥቅምን ማምጣት ነው ኢንተርፕረነርሺፕ ብለን የምናወራው to generate a profit ነው ምንም so an entrepreneurship is a practice and a process that means as a result of creativity innovation the enterprise to develop and grows ነው ኢንተርፕረነርሺፕ ማለት ተግባራ ነው ኢንተርፕረነርሺፕ ማለት ፕሮሰስ ነው የሱም ውጤት የኢንተርፕረነርሺፕ ብለን የምናወራው የፈጠራ የግኝት ወይም አንድ ኢንተርፕራይዝን የማሳደግ ሂደት ነው it refers an entrepreneurship it refers at the individual's ability የግለሰብን ችሎታ የሚፈልግ ነው why when the entrepreneurship is a process that an idea to into what action ነው የሰዎችን ችሎታ የሚፈልግ ምክንያቱም ሐሳብን ወደ ተግባር ምንቀይረው ሐሳብን ወደ ተግባር ስንቀይር ክህሎትን ይፈልጋል አቢሊቲን ይፈልጋል so engage in socially useful with wealth creation ነው ለማህበረሰብ የሚጠቅም ሀብትን መፍጠር ነው through application of innovative thinking ፈጠራዊ የሆነ አስተሳሰብን በመጠቀም execution to meet the customer need የደንበኛን ፍላጎት ለማርካት በመስራት using one's own labors አንድ ሰው የራሱን ጉልበት በመጠቀም የራሱን ጊዜ በመጠቀም የራሱን ሐሳብ በመጠቀም የሚሰራው የሥራ ሂደት ነው ኢንተርፕረነርሺፕ እናወራው so in general entrepreneurship engaging in entrepreneurship is a shift the people from being a job seekers to job creators ሰዎች ወደ ስራ ፈጠራ ሂደት ሲገቡ አስተሳሰባቸው ይቀየራል ከስራ ጠባቂነት ወደ ስራ ፈጣሪነት which is a critical into countries that have high level of unemployment ይሄ በጣም ለአንድ ሀገር ወሳኝ የሆነ ነገር ነው ምክንያቱም ከፍተኛ የሆነ የስራ አጥን ለመቀነስ ነው so in general the process of entrepreneurship is include 5 critical elements የስራ ፈጠራ ሂደት በአጠቃላይ 5 ወሳኝ ኮምፖነንቶችን ይይዛል አንደኛው the ability to pursue an opportunity ነው የመጀመሪያው የተገኙ እድሎችን የመቀበል ችሎታ ሁለተኛው the ability to commercialize the perceived opportunity ያገኘነውን እድል ወደ ገበያ መቀየር ነው ኢኖቬሽን ይፈልጋል ወይ ኢኖቬቲቭ ቲንኪንግን ይፈልጋል ሶስተኛው ምናየው ምንድነው the ability to pursue its sustainable basis ነው አራተኛው the ability to pursue its through systematic means ነው and the fifth accept the risk or failure ነው ማንኛውም ቢዝነስ ስንጀምረው ካልኩሌትድ የሆነ ወይም ደግሞ ሰደን የሆኑ ምኖች አሉ ሪስኮች አሉ ስለዚህ ቢዝነስ ሪስክ አለው ቢዝነስ ፌለሪቲ አለው ያንን የመቀበል ችሎታ ሊኖረን ይገባል አምስቱ ክሪቲካል ኤሌመንትስ ብለን የምናወራው እነዚህ ናቸው ሁለተኛው ማየት ያለብን ምንድነው እስከ ቀደም ስናወራ የነበረው ኢንተርፕረነርሺፕ ይያል ነበር አሁን ደግሞ ኢንተርፕረነር ምንድነው who is an entrepreneur so an entrepreneur is an individual those individual is different from other individual why because it risk taker so entrepreneur is a risk-taking individuals who take an action to pursue opportunity and situations. ይሄ ሪስክን የሚቀበል ግለሰብ እድሎችን ወይም ሁኔታዎችን የሚያይ ለሌላ ሰው ፈተና ሆኖ ለሌላ ሰው ችግር ሆኖ ለሌላ ሰው ትሬት ሆኖ የታየን ነገር ወደ መልካም ነገር መቀየር የሚችል ግለሰብ ምን ይባላል? ኢንተርፕረነር ይባላል። the risk-taking individuals who take an action to pursue opportunity and the situation other may fail to recognize or may view as a problem or threat. So those individual is different from other individuals. According to Adam Smith, entrepreneur is the individual who undertook the formation of organization for a commercial purpose. And the person who is could recognize unusual demand for good and service naming. ቀደም እንዳወራ ነው አደም ስሚዝ ምንድነው የሚለው በመጽሐፉ ኢንተርፕረነር ማለት ግለሰብ ነው ይሄ ግለሰብ የሆነ ቢዝነስን ፎርማላይዝ ያደርጋል ወይም ደግሞ ኤስታብሊሽ ያደርጋል የሚያደርገው ግን ተልእኮ ወይም ደግሞ አላማው ለገበያ ወይም ደግሞ ትርፍን ለማምጣት ነው ሰዎች ያላዩበትን እይታ በማየት
ጉድና ሰርቪስን ከዲማንዱ ተነስተው ማቅረብ የሚችል ግለሰብ ኢንተርፕረነር ብለን እናወራለን። According to Carl, what do you mean entrepreneur means? An entrepreneur is a change agent who transfer resources into useful good and service ነው። እንደ ካርል ዲፊኒሽን ኢንተርፕረነር ማለት የለውጥ ኤጀንት ነው። ምን ማለት ነው? ሪሶርስን ወደሚጠቅም ጉድና ሰርቪስ ቼንጅ የሚያደርግ ትራንስፈር የሚያደርግ ግለሰብ ነው። ሶ ኦፈር ክሬቲንግ ኦፍ ሰርከምስታንስ ዳት ሊድ ቱ ኢንዱስትሪያል ግሮዝ ነው። ሁኔታዎችን በመፍጠር ወደ ኢንዱስትሪያል እድገት የሚያመጣ ግለሰብ ነው ኢንተርፕረነር ብለን የምናወጣው። ፒተር ድራከር is defined as entrepreneur as a person who allocate resource in opportunity rather than problem. ኢንተርፕረነርሺፕን ስናወራ አንድ ኢንተርፕረነር ስራ ፈጣሪ ነው ስንል መጀመሪያ ማየት ያለበት እድሎችን ብቻ ሳይሆን ችግሮችንም ነው። ችግርን ለመፍታት ብቻ አይደለም አሎኬት የምናደርገው ሪሶርስ ወይም ደግሞ ኦፖርቹኒቲ ስላገኘን ብቻ አይደለም። ሶ ኢንተርፕረነር who allocate the resource in opportunity rather than problem ነው። Okay, the next point that related to the definition of entrepreneur, when it's about entrepreneur is any person who create and develop a business idea. ማንኛውም ሰው የቢዝነስ ሐሳብን መፍጠር የሚችል ወይም ማሳደግ የሚችል ከዛ ቢዝነሱን ሴት ስናደርግ ኢንተርፕራይዙን ሴት ስናደርግ የሚመጣውን ሪስክ ቴክ ማድረግ የሚችል አንድን ፕሮዳክት ወይም ሰርቪስን ፕሮዲውስ ማድረግ የሚችል በዛ ፕሮዳክት ወይም ሰርቪስ የከስተመር ኒድን ሳቲስፋይ ማድረግ የሚችል ኢንተርፕረነር ነው። ሶ an entrepreneur is any person who creates and develop a business idea and take the risk of setting up an enterprise to produce a product or service which is satisfy the customer need. So in general, an entrepreneur is a person who those person are creating a job but not a job seeker, has a dream, has a vision, willing to take a risk. ኢንተርፕረነር የምንለው ግለሰብ ነው። ያ ግለሰብ ማን ነው? ያ ግለሰብ ስራ ፈጣሪ የሆነ ነገር ግን ስራ ጠባቂ ያልሆነ የራሱ ህልም የራሱ ራዕይ በፍቃደኝነት የሚመጡ ሪስኮችን መቀበል የሚችል የሆነ ነገርን ለራሱም ሆነ ሌላ ሰው መፍጠር ወይም መስራት የሚችል ግለሰብ ምን እንለዋለን? ኢንተርፕረነር እንለዋለን። So it's a person who create a job but not job seeker, has a dream, has a vision, willing to take a risk and make something out of what? Nothing. And the third concept is intrapreneurship. The entrepreneurship and the entrepreneurship is a difference. Intrapreneurship refers to the system within the company or organization that allows employees to act like entrepreneurs. And the company ወይም organization የስራ ፈጠራ ሂደትን እየሰራ ሲስተሙን ፈጥሮ ሰው ቀጥሮ እንደ ኢንተርፕረነር አይነት ሲያሰራ ያ ሲስተም ኢንትራፕረነርሺፕ ይባላል። But the person you should have an idea to create a business and proactive, self-motivated and action-oriented, but they didn't have initial capital to start their own business. አንድ ግለሰብ በጣም ሰልፍ ሞቲቬትድ ነው፣ ፕሮአክቲቭ ነው፣ አክሽን ኦሪየንትድ ነው፣ ድርጊት ላይ ቤዝ ያደረገ ነው፣ ጉዳዮች ከመሆናቸው በፊት ቀድሞ ለጉዳዮች ትኩረት የሚሰጥ ነው፣ ወይም ስራን ፈጥሮ መስራት የሚችል ነው። ነገር ግን ኢኒሻሊ አንድን ቢዝነስን ክሬት ማድረግ ወይም ደግሞ የኔ ብሎ መጀመር የማይችል ኢኒሻል ካፒታል የሌለው በሆነ ተቋም ውስጥ ተቀጥሮ የሚሰራ ግን ኢኖቬቲቭ የሆኑ ፕሮዳክቶችን ወይም ሰርቪሶችን ዴቨሎፕ ማድረግ የሚችል ኢኒሺዬቲቭ የሆነ ግለሰብ ምን ተብሎ ይጠራል? ኢንትራፕረነር ይባላል። So what was the main difference between entrepreneur and intrapreneur? There is a big difference. When we say about an entrepreneur is a person who set up his own business with a new concept. ኢንተርፕረነር የምንለው ግለሰብ ነው። በራሱ ማንነት የራሱን ቢዝነስ የቢዝነስ ሐሳብ መፍጠር የሚችል መስራት የሚችል ግለሰብ ነው። ኢንትራፕረነር የምንለው ግን the individual who employs in the organization or a companies who is charge of undertake the innovation.
የተሰጠውን የፈጠራ ስራ እንዲሰራ አንድ ተቋም ውስጥ ተቀጥሮ የፈጠራ ስራውን የሚሰራ መፍጠር የሚችል ግለሰብ ነው ኢንትራፕረነር የምንለው። ኢንተርፕረነር ኢንቱቲቭ ነው ኢን ኔቸር፣ በተፈጥሮ ፈጣሪ የሆነ ነው። ኢንትራፕረነር የምንለው ግን ሪስቶሬቲቭ ነው፣ የተገኘን ነገር የሚሰራ ነው በተፈጥሮ ማለት። ኢንተርፕረነሩ ካፒታልን ሬይዝ የሚያደርገው በራሱ ነው፣ ቢዝነሱን ክሬት ሲያደርግ፣ ቬንቸሩን ክሬት ሲያደርግ። ኢንትራፕረነሩ ግን ምንድነው? ካፒታል ኢዝ ፋይናንስድ ባይ ደ ካምፓኒ ነው፣ ደ ካምፓኒ ኦነር ነው፣ የአንድ ተቋም ባለቤት ነው ፋይናንሱን ሬይዝ የሚያደርገው፣ ካፒታሉን ፋይናንሱን በጀት የሚያደርገው ራሱ አይደለም፣ ምክንያቱም ኢምፕሎየር ነው። እዚህ ጋር ስንመጣ ኢንተርፕረነሩ ዩዝ ዘ ኦውን ሪሶርስ ነው። አንድን ቢዝነስ ክሬት ካደረገ ቢዝነሱን ግሮዝ ወይም ዴቨሎፕ ለማድረግ ወይም ደግሞ ስታርታፕ ለማድረግ ሪሶርሱን አሎኬት የሚያደርገው ራሱ ነው። ኢንትራፕረነር ላይ ግን ስንመጣ ዩዝ ዘ ሪሶርስ ፕሮቫይድድ ባይ ዘ ካምፓኒ ነው። ካምፓኒ ያመቻቸውን ሪሶርስ መጠቀም ነው። ኢንትራፕረነር ወርክ ኢን ኒውሊ ስታብሊሽድ ካምፓኒ ነው። የራሱን ተቋም አዲስ ክሬት አድርጎ ስታብሊሽ አድርጎ የሚሰራ ነው ኢንተርፕረነር ብለን የምናወራው። በት ኢንትራፕረነርስ is not independent but it's dependent because it's a part of existing organization ነው። አንድ የተቋቋመ ተቋም ውስጥ ኤምፕሎየር ሆኖ የሚገባ ተቋሙ የሚያዘውን ስራዎች የሚሰራ ነው። ኢንዲፔንደንት አይደለም፣ ዲፔንደንት ነው። ኢንትረፕረነር ግን ኢንዲፔንደንት ነው። to do their own business concept by himself ነው። የራሱን የቢዝነስ ሀሳብ በራሱ የሚሰራ አዲስ ቢዝነስ ኦርጋናይዜሽንን ስታብሊሽ የሚያደርግ። ከሪስክ አንጻር ስናያቸው ኢንተርፕረነር ቢር ኦር ቴክ ሪስክ ኦር አሰርተኒቲስ ነው። ለምሳሌ እኔ አንድ የብስኩት ፋብሪካ ብከፍት ያ የብስኩት ፋብሪካ ምንም አይነት ሪስክ ቢገጥመው ሪስኩን ቀጥታ መቀበለው እኔ ነኝ። ምክንያቱም ምንድነኝ? እኔ የስራ ፈጣሪው ባለቤት ነኝ፣ ኢንተርፕረነሩ እኔ ስለሆንኩኝ። ግን እዛ ኢንተርፕረነር ውስጥ ያለ የፕሮዳክሽን ፕሮሰስ ውስጥ የሚሰራ ወይም ማናጀሩ ወይም ሌላ ነገር የኢኖቬቲቭ አካባቢ ያለ ግለሰብ ግን ሪስክን ቴክ አያደርግም። ምክንያቱም ሪስክን ቴክ የሚያደርገው ማነው? ካምፓኒ ስለሆነ። ካምፓኒ ቢል ኦር ሪስክ ቴክ ኦል ደ ሪስክስ ነው የሚለው። ኢንትራፕረነር ላይ ሪስኩን ቴክ የሚያደርገው ካምፓኒው ነው። ከኢኖቬሽን አንጻር ስናየው ኢንተርፕረነር ኢኖቬት ደ ኒው አይዲያስ ነው። ኢንተርፕረነሩ አዲስ የቢዝነስ ሀሳቦችን ክሬት ያደርጋል። ኢንትራፕረነር ግን ኢኖቬት የተደረጉ ቢዝነስ አይዲያዎችን ወደ ኢኖቬሽን ፕሮሰስ ማድረግ ነው። ካምፓኒው የሰጠውን ነገር ፕሮሰስ ማድረግ ነው። ኢንተርፕረነር ኮኦርዲኔተር ነው። ኢንትራፕረነር ግን ኮኦርዲኔሽን ሜንቴንድ ባይ ዘ ኢንተርፕረነርስ ነው። ስራ ፈጣሪ ወይም የካምፓኒው ያመጣውን ነገር ኮኦርዲኔሽን መስራት ነው። ይሄ ቢግ ዲፍረንሳቸው ነው። ሶ when you see the second point, the term entrepreneurs can be defined by a different sectors for a different perspective. በተለያየ ሴክተር እይታዎች ዲፋይን ተደርጓል። For example, according to economists, an entrepreneur is one who brings a resource like labor, material and other assets. እንደ ኢኮኖሚስት እይታ ካየነው ኢንተርፕረነር ማለት አንድ ግለሰብ የተለያዩ ሪሶርሶችን የሚያመጣ እነዛን ሪሶርሶች ኮምባይን አድርጎ makes the value greater than before, በፊት ከነበራቸው ማንነት የበለጠ ዋጋ እንዲኖራቸውና it also one who introduce change and innovation, አዲስ ለውጥን አዲስ ግኝትን የሚያስተዋውቅ ሂደት ማለት ነው ኢንተርፕረነርሺፕ የምንለው። ምን ማለት ነው? according to economists, an entrepreneur is one who brings a resource like labor, material, other assets to combination that makes their values greater than before, and also one who introduce what? Change and innovation. እንደ ኢኮኖሚስት እይታ ኢንተርፕረነር ማለት አንድ ግለሰብ የተለያዩ ሀብቶችን ያመጣል። ለምሳሌ ጉልበትን፣ ጥሬ ሀብትን፣ የተለያዩ ሀሴት ኢኩዊፕመንት የምንላቸውን ያመጣና እነዚህን አንድ ላይ በማቀናጀት በፊት ከነበራቸው ጥቅም የበለጠ ነገር ፈጥረን አዲስ ለውጥን ወይም አዲስ ግኝትን ስናስተዋውቅ ኢንተርፕረነር እንለዋለን ይላል።
እንደ ኢኮኖሚስት እይታ። እንደ ሳይኮሎጂስት እይታ ደግሞ according to psychologist an entrepreneur is a person typically driven by a certain forces ነው የሚለው። ኢንተርፕረነር ግለሰብ ነው በተለያዩ አይነት ኃይሎች የሚገፋ to obtain or attain something, to experiment, to accomplish, or perhaps to escape the authority of what others ነው የሚለው። እንደ ሳይኮሎጂስት እይታ ኢንተርፕረነር የምንለው ፐርሰን ነው በተለያዩ ድራይቪንግ ፎርስ ድራይቭ የተደረገ ለምሳሌ የራሱን ነገር ለማግኘት ወይም ለመጨበጥ የሚሞክር አዲስ ነገርን መመራመር የሚፈልግ የሆነ ነገርን መፈጸም የሚፈልግ ወይም ከሌሎች አለቆች ለማምለጥ to escape authority of others ነው የሚለው ከአለቆቹ ለማምለጥ ሲል የራሱን ቢዝነስ ክሬት የሚያደርግ በእነዚህ ፎርሶች ተገፍቶ ወደ ቢዝነሱ የሚመጣ ግለሰብ ቢዝነስን የሚፈጥር ግለሰብ ኢንተርፕረነር ይባላል according to psychologist ነው የሚለው። according to capitalist philosophers what do you mean entrepreneur means? An entrepreneur is the one who is create a wealthy for others. እንደ ካፒታሊስት ፍልስፍና ወይም ፈላስፋዎች ኢንተርፕረነር ማለት አንድ ግለሰብ ነው ያም ግለሰብ ሀብትን ለሌላ ሰው የሚፈጥር as well as who find a better way to utilize the resource እንዲሁ ከዚህ ባሻገር ሪሶርስን በተለየ መንገድ እንዴት እንጠቀማለን ብሎ አዲስ መንገድን የሚያመጣ ብክነትን የሚቀንስ and reduce wastes and who produce job which other are gladly to get ለሌሎች የሥራ ዕድልን ፈጥሮ ሌሎች የሚጠቀሙበትን የሚፈጥር ግለሰብ ኢንተርፕረነር ይባላል። In general, entrepreneur refers to the person and entrepreneurship is defined to the process. If the man or the woman can be successful entrepreneurs, it has nothing to do with gender. ወንድም የሆነ ሴት ስኬታማ ኢንተርፕረነር መሆን ይችላሉ። ጾታ ማተር አያደርግም። ስለዚህ all entrepreneurs are a business person, but not all business person are entrepreneurs. ማንኛውም ስራ ፈጣሪ ግለሰብ የቢዝነስ ሰው መሆን ይችላል። ነገር ግን ሁሉም ቢዝነስ ሰዎች ኢንተርፕረነር መሆን አይችሉም። What are the four key elements in entrepreneurship process? The first one is a vision. What do you mean vision means? A vision means identifying the emerging opportunities. That the opportunities can be exist in the market situation by the different what? Cases. የመጀመሪያው ከአራቱ የኢንተርፕረነርሺፕ ኪ ኤሌመንቶች ብለን ከምናወራቸው አንደኛው ምንድነው? ቪዥን ነው። ቪዥን ብለን የምናወራው የሚመጡ ኤግዚስት ያደረጉ ኦፖርቹኒቲዎችን አይደንቲፋይ ማድረግ ነው። ሁለተኛው ኢኖቬሽን ነው። ኢኖቬሽን ሚንስ doing something is new ነው። no one can be done before ነው። ማንም ሰው ከዚህ በፊት ያልሰራው ወይም አዲስ ነገርን መስራት ወይም መፍጠር ምን እንለዋለን? ኢኖቬሽን እንለዋለን። ሶስተኛው key elements of entrepreneurship process ብለን የምናወራው risk taking ነው። if you start any kind of business, the business you should have assume calculated risk ነው የሚለው። አንደኛው assume የምናደርገው ሪስክ ምንድነው? ሪስክ ቴኪንግ ስንል assume የዲፍረንት ታይፕስ ኦፍ ሪስክ ነው የሚለው። ፋይናንሻል፣ ሳይኮሎጂካል፣ ሶሻል ሪስኮች አሉ። የፋይናንስ፣ የስነ ልቦናና የማህበረሰባዊ ሪስኮች አሉ። ኦርጋናይዚንግ የምንለው ነው። ለምሳሌ ኢንትሮዳክሽን ቱ ማኔጅመንት ስትማሩ ማኔጅመንት ፋንክሽንስ ብለን ከምናወራቸው ፕላኒንግ፣ ሞኒተሪንግ፣ ኦርጋናይዚንግ አንደኛው ኮንትሮሊንግ ብለን ከምናወራው አንደኛው ምንድነው? ኦርጋናይዚንግ is coordinating resource ያሉትን ሪሶርስ ማቀናጀት then creating what enterprise ያሉን ሀብቶች በማቀናጀት ቢዝነስ ወይም ደግሞ ኢንተርፕራይዝን መፍጠር አንደኛው ኦርጋናይዚንግ ነው። እነዚህ አራት ኪ ኤሌመንቶች በኢንተርፕረነርሺፕ ፕሮሰስ ውስጥ ያስፈልጋሉ። and the second topic for in chapter 1 types of entrepreneurship. The entrepreneurship can be taken three different forms. And the first one, the individual entrepreneur, and the second is intrapreneur, and the third is entrepreneur organization. When you see the first one, the individual entrepreneurs, ሶስት አይነት የኢንተርፕረነር አይነቶች አሉ። ግለሰብ ኢንተርፕረነርስ፣ ኢንትራፕረነር እና ኢንተርፕረነር ኦርጋናይዜሽን የሚላቸው። የግለሰብ ኢንተርፕረነርስ ብለው the individual entrepreneur is someone who started acquired by franchise his or her own
ኢንዲፔንደንት ኦርጋናይዜሽን። ኢንዲቪጁዋል ኢንተርፕረነር ብለን የምናወራው የሆነ ሰው የራሱን ቢዝነስ ስታርት ሲያደርግ አኳየር ሲያደርግ ፍራንቻይዝ ሲያደርግ በራሱ ነፃ ሆኖ ያ ሲስተም የራሱን ቢዝነስ ክሬት ሲያደርግ ስታብሊሽ ሲያደርግ ወይም ደግሞ ላይሰንስ ወይም ፕሮዳክቱን ገዝቶ ራሱ ሲጀምር ፍራንቻይዝ ማለት ያንን ሲጀምር ያ ምን ይባላል? ኢንዲቪጁዋል ኢንተርፕረነር ይባላል። እኔ በራሴ የፈርኒቸር ቤት ከፍቼ ሶፋ፣ ጣውላ፣ አልጋ ምናምን ተቋም በስሜ ከፍቼ ያንን ነገር መስራት ሲጀምር ራሴ ስሰራ ኢንዲቪጁዋል ኢንተርፕረነር ስም። ሁለተኛው the intrapreneur ይላል is the person who does entrepreneurial work with a large organization። ለምሳሌ የስራ ፈጠራ አቅሙ አለኝ፣ ሐሳቦችን ዴቨሎፕ ማድረግ እችላለሁ፣ አይዲያን ክሬት ማድረግ እችላለሁ። ነገር ግን በቂ መነሻ ካፒታል የለኝም። ስለዚህ አንድ ትልቅ ተቋም ውስጥ ይቀጠርና እዛ ተቋም ውስጥ የፈጠራ ስራ ሂደቶችን እሰራለሁ ወይም ደግሞ ኢኖቬቲቭ የሆኑ አክቲቪቲዎችን ወይም ደግሞ ፕሮዳክቶችን ፕሮዲዩስ ያደርጋለሁ። ያ ግለሰብ ኢንትራፕረነር ይባላል። ሶስተኛው ኢንተርፕረነሪያል ኦርጋናይዜሽን an organization that creates an internal environment in which is all of them its members can contribute in some way to the entrepreneurial function። አንድ ትልቅ ወይም ተቋም ለውስጥ ሰራተኞች አካባቢውን ምቹ ያደርጋል። ሁሉም የስራ አባላት የራሳቸውን አስተዋጽኦ የስራ ፈጠራ ሂደት ተግባር ላይ በመሳተፍ የራሳቸውን አስተዋጽኦ እንዲያደርጉ የማመቻቸት ስራ የሚሰራ ተቋም ኢንተርፕረነሪያል ኦርጋናይዜሽን ይባላል።